ጤና ይስጥልኝ ከድሬቲዮ በሽወንዙ መላኩ ነኝ። በኢትዮጵያ የአሜሪካን አምባሳደር ፓትሪሺያ አስላሽ ለኢትዮጵያውያን አዲስ የቪዛ አገልግሎት እንደሚጀምር አስታወቁ። አዲሱ የቪዛ አገልግሎት C1D ቪዛ ለኢትዮጵያ የባህር ጉዞ ባለሙያዎች የሚሰጥ ሲሆን ኢትዮጵያውያን የባህር ላይ ሰራተኞች ወደ አሜሪካ ለመግባትና ለመውጣት ያስችላቸዋል ሲሉ አምባሳደሯ በባህር ዳር የማሪታይም ማሰልጠኛ ተቋም አስታውቀዋል። አሜሪካ የባህር ጉዞ አገልግሎት ታሪክ ያላት ሀገር መሆኗን ገልጸው በኢትዮጵያ የተግባር ችሎታ ያላቸው ባለሙያዎች እየተበራከቱ በመሆኑ ለማሪታይም ስልጠና ምቹ ናት ብለዋል አምባሳደሯ። የኢትዮጵያ ማሪታይም ማሰልጠኛ ተቋም በአሜሪካ ካምፓኒ ከባህር ዳር ዩኒቨርሲቲ ጋር በመተባበር የተቋቋመ ከፍተኛ የትምህርት ማሰልጠኛ ተቋም ነው ሲል አዲስ ስታንዳርድ ዘግቧል።